ሰላም ሰላም ውድ የኢንተርቴንመንት ቤተሰቦች እንዴት ናችሁ አላችሁ ሁሉ ሰላም ሁሉ አማን እንግዲህ ሳምንቱ እንዴት ነበር አሪፍ እንደነበረ ተስፋ አደርጋለሁ እንግዲህ ባለፈው ኮሚኒቲ ላይ እንዳስቀመጥኩላችሁ አይ ኖ ውድ ቤተሰቦች 4000 ወጭ አወር ለመሙላት ምን ያህል ጊዜ እንደሚወስድብን አንድ ሰብስክራይብ ለመድረስ ምን ያህል ጊዜ እንደሚወስድብን ይሄ ሁሉ ስትራግልን አልፈን ከጨረስን በኋላ YouTube ላይ አፕላይ ስናደርገው YouTubeን አፕላይ ስናደርግ ያው ምን ይለናል unfortunately your channel is not approved ምናም ነገር ይላል monetization approve አይነለንም ማለት ነው ለmonetization አይፈቀደልንም የኛ ቻናል ማለት ነው ምክንያቱም ቦስተር ናቸው ነገሮች ማለት ነው ይሄ እነዚህ ነገሮች ሪስክ ኮንተንት ናቸው ብዙ ሰዎች እየተቸገሩበት ይገኛሉ እንግዲህ ስለነሱ የተወሰነ ነገር እናወራለን በያስባለሁ ለእናንተ የተወሰነ ነገር አጋራችሁ ወዳለሁ ወደ ቤተሰቦቼ እንግዲህ ለተቸገሩ ሰዎች እናንተ ምን ቪዲዮ ካያችሁ በኋላ በተለይ ዩቲዩበር ለሆኑ ሰዎች ይሄን ነገር ብታደርሷቸው በያስባለሁ እንግዲህ እና ወደ ቤተሰቦቼ ሪስክ ኮንተንት የምንለው በመክንያት ይመጣል ወይንም እንዴት አድርገን ይሄን ነገር ፊክስ ማድረግ እንችላለን ወይም ይሄን ነገር እንዴት አድርገን ማስተካከል እንችላለን የሚለው ነገር አሁን እናያለን ማለት ነው ውድ ቤተሰቦቼ ከእንድሮ በኋላ እንመለሳለን ይመቻችሁ እሺ ውድ ቤተሰቦቼ አሁን እኔ እንዳሰብኩ ከሆነ ማለትም ወይም ከዩቲዩብ በምን አማካኝነት ሪስክ ኮንተንት ሊልብን ይችላል የሚለውን በመክንያት ሊመጣ ይችላል የሚለውን አሁን እናያለን ተለያዩ አይነት ምክንያቶች አለበት ሪስክ ኮንተንት ይመጣበት ሜጀር እና ማይነር ብዬ ከፋፍዬ እንዲቀላችሁ ለማስረዳት ሞክራለሁ የመጀመሪያው ሜጀር የምንለው ምንድነው የሰውን ቪዲዮ ማለት ሪስክ ኮንተንት ሜጀር የምንለው አንደኛ የሰውን ቪዲዮ ቀጥታ ያለ ምንም ኤዲቲንግ ዊዛውት ኤኒ አዲሽናል ቫልዩ ዝም ብለን ፖስት ስናደርግ ማለት ነው አንድ ሰው የሆነ ቪዲዮ ሰርቶ ከለቀቀ በኋላ ያንን ቪዲዮ ቀጥታ ከቲቪም ሊሆን ይችላል ቀርተን ቀጥታ سنለቀበት በእኛ ቻናል ላይ ይሄ ምን ይሆናል ሪስክ ኮንተንት ይሄ ነገር ደግሞ በጣም መጥፎ ስለሆነ ወይ ሪአክሽን ሰርተን የሆነ ነገር ቫልዩ አድ አድርገንበት بنለቅ ተመራጭ ይሆናል ማለት ነው ይሄ ነገር አንደኛ ሁለተኛው ደግሞ የሰውን ኦዲዮ ማለት ነው አሁን ለምሳሌ አንድ ሰው ትረካ ሊሆን ይችላል ያ ትረካ የሚሰራ ሰው ከሆነ የዛን ሰው የትረካ ቀጥታኛው ስደል ፖስት በመናገር ምንም አይነት አዲሽናል ቫልዩ ሳናረግበት ቀጥታ ፖስት በመናገርበት ሰዓት ይሄ ምን ይሆናል ችግር ይፈጥርብናል መጨረሻ ላይ አፕላይ ለማድረግ سنሞክረው ኢዝ ኮንተንት ተብሎ ይመጣብናል ማለት ነው ኮፒራይት ክሌም ላይልክ ይችላል ዩቲዩብ ግን መጨረሻ ላይ ለኛ በጣም ዲፊካልት ነው አስቸጋሪ ነው ማለት ነው ሁለተኛው ሶስተኛው ደግሞ ምንድነው ኮፒራይት ክሌማችን ማለት ኮፒራይት ክሌም ካለብን እነሱን ቪዲዮ እነሱን ነገሮች ሳናስተካከል ኮፒራይት ክሌማችንን ሳናስተካከል ዝም ብለን አፕላይ ማድረግ ማለት ነው ኮፒራይት ክሌም እንዳለብን መጀመሪያ ማረጋጋት አለብን ኮፒራይት ክሌም ሙሉ እዛ ላይ ካለብን ማጥፋት አለብን አሁን ይወራን ያለው ስለ ሪስክ ኮንተንት ነውና ኮፒራይት ክሌም ካለብን ሙሉ እዛ ላይ ያሉትን እንትኖች ኮፒራይት ያለብንን ወይ በመደለት ወይም ደግሞ ሚውት በማድረግ እንትን የመጣብን ያ ኦዲዮ ነው ብዙ ጊዜ ኮፒራይት ተብሎ ኮፒራይት ክሌም ተብሎ የሚላክብን ስለዚህ ምን ማድረግ አለብን እነዛን ከትከት አድርገን ማውጣት ወይም ደግሞ በሌላ በዩቲዩብ በራሱ የራሱ እንትን አለው ዩቲዩብ በነገራችን ላይ የራሱ ኦዲዮ ላይብረሪ አለው ከዛ ላይብረሪ ላይ ወስደን መቀየር እንችላለን ማለት ነው ሶስተኛው የሰውን ኦዲዮ መውሰድ አራተኛ ደግሞ ምንድነው ኮፒራይት ስትራይክ ካለብን ወይንም አንድ ሰው ቪዲዮ ነንስቶፕ ሰርተን ሊሆን ይችላል የዛ ሰው ይሄ ነንስቶፕ እሱ ኮፒራይት ክሌም አስልኮብን ከሆነ የኔ ቪዲዮ ነው ይሄ ምናም ብሎ ለዩቲዩብ ልኮ ዩቲዩብ ደግሞ ለኛ ኮፒራይት ስትራይክ ልኮብን ከሆነ በዛ ሰዓት ያ ኮፒራይት ስትራይክ ሳይጠፋ እኛ አፕላይ ለማድረግ ብንሞክር ችግር ይፈጥርብናል ማለት ነው ወይንም ለኛ ሪስክ ኮንተንት ብሎ ይመጣብናል ማለት ነው ስለዚህ ይሄን ነገር ማስተካከል አለባችሁ ማለት ነው አምስተኛ ደግሞ ምንድነው አሁን ከተለያዩ ሚዲያዎች ላይ ከፌስቡክ ሊሆን ይችላል ከተለያዩ ሚዲያዎች ላይ ዝም ብለን ወይም ከቲክቶክ ሊሆን ይችላል ቪዲዮዎችን ሰብስበን ዊዛውት ኤኒ አዲሽናል ቫልዩ ፖስት ማድረግ ማለት ነው ዩቲዩብ ደግሞ እንደዚህ አይነት ነገሮችን አይቀበልም ስለዚህኛ ምን ማድረግ አለብን ብዙ ጊዜ ወይ ሪአክሽን መስራት አለብን ወይ የራሳችን የሆነ አዲሽናል ነገር መጨመር አለብን ዝም ብለን እንደዚህ ፖስት ማድረግ አይገባንም ማለት ነው እነዚህ ነገሮች ካስተካከላችሁ ሜጀር የሚባሉ ናቸው እነዚህን ካስተካከላችሁ ምንም አይነት አፕሩቭ የማይደረግላችሁ ምክንያት የለም ለእናንተ ሞኔታይዝ መሆን ትችላላችሁ ማለት ነው እነዚህን ካስተካከላችሁ ሜጀር የምንላቸው
ማይነር የምንላቸው ደግሞ አሉ። እነዚህ ቀላል መስሎን ግን በጣም በቃ የሚያሰቃዩዋል። አስተካክሉ ይለናል፣ መግዜ ሰጠናል፣ አንዶሪ ሰጠናል፣ ከዛም በኋላ ያንን ለማስተካከል እንሞክራለን፣ ከዛ አንዶሪ ሰጠናል፣ ከዛ እሱን ለማስተካከል እንሞክራለን፣ ከዛውን አንዶሪ ሰጠናል። በቃ እንዲስቃይ ነው ዩቲዩብ ማለት፣ በጣም ከባድ ነገር ነው። ስለዚህ ማይነር የምንላቸው ደግሞ አሁን በቀላል መስለው ግን እኛን ሊያስቸግሩ የሚችሉ እነሱን እና አንደኛ ማይነር ከምንላቸው ውስጥ አንደኛ አባውት የሚለው አለ አይደል? ዩቲዩብ ላይ ቻናል አለ፣ ከላይ በመንመጣበት ሰዓት ሆም አለ፣ ቪዲዮ ሚላለ ምናምን አለ፣ ቻናል ፔጅ ምናምን ሚላለ አይደል? ከላይ ተደርድሮ የሚመጣ መጨረሻ ላይ አባውት ስለኛ ስለ ቻናላችን ምንድነው የሚሰራው ነው የሚለውን ዲስክራይብ ማድረግ አለብን። ስለ ቻናላችን ምንነት ዲስክራይብ ማድረግ አለብን ማለት ነው። በእንግሊዘኛም ሆነ በአማርኛ ዩቲዩብ ራሱ ትራንስሌት ያደርገዋል። ስለዚህ እኛ ምን ማድረግ አለብን እንትን ማለት አለብን። አባውት የሚለው ላይ ገብተን ኤዲት አድርገን መጻፍ አለብን ስለ ቻናላችን ምንነት ማለት ነው። ሁለተኛ ደግሞ አንድ ቪዲዮ ፖስት ካደረግን በኋላ ስለዛ ቪዲዮ ምንነት ዲስክሪፕሽን ቦክስ ላይ ማስቀመጥ። ስለዚህ በቃ ትክክለኛ ያ ቪዲዮ የለቀቅነው ቪዲዮ ምን እንደሆነ ስለሱ ዲስክሪፕሽን ላይ ማስቀመጥ ይገባናል ማለት ነው። አሁን ለምሳሌ የህፃን ልጅ ጭፈራ ከሆነ የለቀቅነው ስለ ህፃን ልጅ ጭፈራ ይሄ እንደዚህ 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 ሲያደርግ የተቀረጸ ቪዲዮ ነው ምናምን ምናምን ብለን ስለዛ ነገር መለጠፍ ማለት ነው። ሶስተኛ ደግሞ ምንድነው ከቨር ፔጅ። ከቨር ፔጅ የምንለው አለ፣ ከላይ ለቻናላችን የምንገልጽበት ከቨር ፔጅ የሚባል ነገር አለ፣ ወይንም ፊቸር ፔጅ የምንለው አለ። ፊቸር ፔጃችን በአግባቡ መሰራት አለበት እና ደግሞ ፕሮፋይል ፒክቸራችን፣ የዩቲዩብ ፕሮፋይል ፒክቸራችን በአግባቡ መሰራት አለበት። ምክንያቱም ዩቲዩብ ምን ይላል፣ ሰነፍ ዩቲዩበሮች የሚላቸው አሉ፣ እነዚህ ተምብኔል ማይሰሩ ምናምን ምናምን ምናምን። ከነሱ ጋር እኛንም አብሮ ስለሚመድበን እነዚህን ነገሮች ማስተካከል አለብን። ከቨር ፔጃችንን በአግባቡ መስራት አለብን ማለት ነው። ከላይና ከቨር ፔጃችንና ወይም ፊቸር ፔጃችንና የእኛ ፕሮፋይል ፒክቸራችን በተወሰነ መልኩ ስለ ቻናላችን ምንነት የሚገልጽ መሆን አለበት ማለት ነው። ቻናላችን ምን እንደምንሰራውን ለምሳሌ ስለ ፈን ቪዲዮ ወይም ኢንተርቴንመንት ከሆነ የኢንተርቴንመንት ምልክት ወይንም የሳቅ ምልክት ማድረግ ትችላላችሁ። ትምህርታዊ ፕሮግራም ከሆነ ስለ ትምህርት የሚገልጽ ነገሩ መጽሐፍት ምናምን ማድረግ ሊሆን ይችላል። እነሱ ማድረግ ይገባቸዋል ብዬ እላለሁ። አራተኛው ምንድነው የሰውን ተምብኔል መጠቀም ማለት ነው። የሰውን ተምብኔል መጠቀም አንድ ሰው ቪዲዮ ሰርቶ ተምብኔል መስራት ግዴታው ነው የሚሆነው ማለት ነው። የራሳችንን ቪዲዮ ሰርተን ከዛ በኋላ ተምብኔል ግን የሰውን አምተን ብንጠቀም ምን ይሆናል? ይሄ እንደ ሪዩዝ ኮንተንት ተብሎ ይያዝብናል ማለት ነው። ሰነፍ ዩቲዩበሮች የሚሰሩ ስራ ስለሆነ እንደዚህ አይነት ነገር ተምብኔል መስራት ግዴታችን ነው ብዬ እላለሁ። ሌላ ወደ አምስተኛ፣ እነዚህ ማይነሮቹ ናቸው። አምስተኛ በምናይ ሰዓት ደግሞ ምንድነው ታይትል መቀያየር ይገባናል ማለት ነው። ሁሌም አሁን ለምሳሌ ተመሳሳይ ኮንተንት አንድ ሁለት ሶስት በቃ ሊኖሩ ስለሚችል የአንደኛውን ታይትል ሁለተኛው ላይ ወስደን ኮፒ አድርገን ቀጥታ ፔስት ማድረግ አለብንም፣ የሁለተኛው ሶስተኛው ላይ ፔስት ማድረግ የለብንም። ለየራሱ ለየአንዳንዱ እንደ አዲስ ኮንተንት እንዲታይ ፓርት 1 ፓርት 2 ፓርት 3 ማለት ትችላላችሁ። ካልሆነ ደግሞ ለየራሱ አንዳንድ ስም ሰጥታችሁ የተለያየ አይነት ታይትል ሊኖረው ይገባል ማለት ነው። ውድ ቤተሰቦቼ እንግዲህ እነዚህ ማይነር እና ሜጀር የሚባሉ ነገሮች ካስተካከላችሁ እናንተ ዩቲዩብ ላይ ሞኔታይዜሽን አፕሩቭ የማይደረግበት ምንም ምክንያት የለም እላለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ ትችላላችሁ። በተለይ ዩቲዩበር ለሆኑ ሰዎች ይሄ ቪዲዮ በጣም ስለሚጠቅማቸው ለእነሱ ብትልኩላቸው፣ ሼር ብታደረጉላቸው አሪፍ ነው ብዬ እላለሁ። ውድ ቤተሰቦቼ ሰብስክራይብ ማድረግ እንዳትረሱ። ሌላ መስራት ለእናንተ እንድሰራላችሁ የምትፈልጉት አይነት ቪዲዮ ካለ ወይም ስለ ዩቲዩብ የምጠይቁኝ ጥያቄ ካለ እዚሁ ላይ ጠይቁኝ፣ እዚሁ ላይ ኮመንት ላይ ጠይቁኝ ማለት ነው። እንዲሁም ባለፈው ምን ብያችሁ ነበረ፣ በየሳምንቱ አንዳንድ ቻናል ፕሮሞት አደርጋለሁ ብያችሁ ነበረ፣ ግን እናንተ እያላካችሁልኝ ስላልሆነ ፕሮሞት ማድረጉን ለጊዜው አቁሜያለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ያልኳችሁን ነገር ከተከተላችሁ እናንተ አፕሩቭ ማትደረጉ በምን ምክንያት የለም። ደግሞ ወቻወር እንዴት መጨመር እንችላለን ብላችሁ ላላችሁ ዲስክሪፕሽን ቦክስ ላይ ባለፈው የሰራው ቪዲዮ ነበረ፣ ወቻወር እንዴት መጨመር እንደሚቻል አሳያችኋለሁ። በቀጣይ ሳምንት እስክንገናኝ ድረስ ሰብስክራይብ እያደረጋችሁ ቡክ